አሻም ይህ የጥቁር እንግዳ ፕሮግራም ነው። የዛሬ እንግዳ የገረመው ደንበባ ነው። ከገረመው ደንበባ ጋር በሶስት ክፍል ያደረግነው ቆይታ አይታችኋል። እንደወዳችሁ ተስፋ አደርጋለሁ። የኢትዮጵያን ስፖርት ታሪክም እዛ ውስጥ ታገኙታላችሁ ማለት ነው እና የዛሬ ቆይታችን ከዚህ ቀጥሎ ይቀርባል ማለት ነው። አሁን አንድ ፓይለት ጄት ፋይተር የሚሆነው 125 ሰዓት ትምህርት በረራ ካደረገ በኋላ ነው። የኛ 144 ሰዓት ነው ባየር አውስትራሊያ ድረስ። ያን የሰውየውን የሚቀድመዋል የኛ የትናይ እና በእንደዛ አይነት ነው። አዎ እንግዲህ መውጣቱም መውረዱም የአውሮፕላኑም ያ ሁሉ ወደ 20 ሰው ነው እንግዲህ የሚኖረው። ከሀያ በላይ ከነ ቡድመሪው ከነ ምናምኑ እና ኤድዋርድ ቢርቢሊስም ከነ ሚስቱ ተሰቃየ ሳያውቁ። እንግዲህ ካንጋሩ አባት ኖር እኮ ምንም ችግር ላይኖር ይችላል። ምንም ችግር የእሷ የጤና እንትን አለ እና እዚህም አውሮፕላን ኤርፖርት ላይ ገና ሲከፈት ሰዎቹ እንደሸሹ ነው። ኮሎኔል ኮስሮቭ ያው በጀት ነው የሄዱት እሳቸው ችግሩን ስለሚያውቁ እዛ መጡ፣ እዛ ተገናኘ። የእናንተ ግን በሆነ አውሮፕላን ተጭኖ ሄዳችሁ ወደ ሮም ስትሄዱ ከመነሻው ዋሚ ቢራቱ አበበን ብዙ ጊዜ ቀድመው ነበር። እስኪ የአበበንም አገባብ ወደ ቡድኑ ከዛ እዛ የተገኘውን ውጤት ያንተንም ወደ ውድድሩ ያለውን ነገር እናንሳ እስኪ። አዎ አበበ በእውነት እግዚአብሔር መርጦ ለኢትዮጵያ ስምና ታሪክ የሰጠን ነው። ይህን የምለው በትክክለኛ ለታሪክ ነው የቀረበው። አበበ ቢቂላ በስፖርት ተመርጦ ማራቶን እንዲወዳደር አልመጣም። ትልቅ ሆቴል የለም። እኛ ተመርጠን ያው ደብረ ዘይት አየር ኃይል ውስጥ አጉረውናል። እዛ የአየር ኃይል ካዴቶች የሚበሉት ምግብ ያው ሳህን ይዘህ ትቀርባለህ፣ እንትን አለው ከወጥ ቤቱ ወዲያው ተጨልፎ በልክ በሳህንም በምንም ያቀርብላል። የምትጠጣውም ወራንጅም ከሆነ ምንም ከሆነ ይሰልፍላል። ያን ይዘህ ሄደህ ድጋሚም ከፈለግ እስከምትጠግብ ነው የምትበላው። እዛ እንዳለን አሁን ብስክሌቶች ተመርጠን ገብተናል። ማጣሪያ አንድ ይቀረናል። ለምን ከኤርትራም አንድ ስምንት ስድስት ሰዎች መጥተው ነበር። ከእኛም ጋር አንድ ስምንት ወደ 14 ሰዎች ነበር። ከዛ ተጣርተው አሁን ስምንት ነበር። ከስምንቱ አሁን ማጣሪያ አንድ ሲደረግ ስድስት ሰው ነው ሄደው። በእንደዚ አይነት ተመርጠን ባለንበት አሁን አድማሱ እነ ተሰማ ምናምን አብረው አሉ አሁን። አዎ እና በእንትን በአበበ ማሞ ፈንታ ማሶላ ጆቫኒ የሚባል ጆቫኒ ማሶላ ይላሉ ከኤርትራ። አዎ አላዛር ክፍሉ ነው አንዱ። አሁንም ሁለት ከኤርትራ፣ አራት ከአዲስ አበባ፣ አንድ እኔ፣ ሁለት ተሰማ ሞሳ፣ ሶስት አድማሱ መግራ፣ አራት መንግስቱ ንጉሴ፣ አምስት ማሶላ ጆቫኒ፣ ስድስት አላዛር ክፍሉ የተባለ እንግዲህ እዛ አየር መንገድ ውስጥ አየር ኃይል የገባቸው ደብረ ዘይት ያስገቡ። እንደዛ ልምምድ እየሰራን ባለበት ወቅት በአትሌቲክሱ ተመርጠው የመጡት እነ ዋሚ ቢራቱ እና አበበ ዋቅጅራ፣ እነ ገመቹ በዳኔ፣ እነ ነጋሽ ቤኛ የሚባሉ ሌሎች መጡ። እዛኛ ጋር ተቀላቅለው ልምምድ እየሰሩ ነበር ከክብር ዘበኛ ውስጥ። አሁን ዋሚ ቢራቱ ፈቃድ የሚሰጠው አካል ጠፋ። ለምን ከእኔ ሁለት ዓመት የሚያንሰው ልጅ አለው። ዋሚ አሁን ባለፈው ያከበርነው ሸራተን 105 ዓመቱ ነው። 105 ዓመት ከአምስት ወር ከ19 ቀን ብሎ ነው ራሱን ያስተዋወቀው። ዛሬ ልደቴ ይህን ይመስላል ብሎ እና ዋሚ ቢራቱ ተመርጦ ገብቷል። ቤቴን፣ ቤተሰቤ፣ ልጆችን አለው ብሎ ሲል የሚሰጠው አካል ጠፋ። በቀዛ እጁ ወጣ ቀረ።
የሮም ደግሞ ነግራለሁ እንዴት ነው ይሄ ሜልቦርኑ ታሪክ ነው አዎ እሺ የሮሙ አበበ የተመረጠው ዋሚ አበበ ጅራ ሌሎች እንደገመቹ በዳኒ ሌሎች ተመረጡዋል አሁን እነኛ በተመረጡበት ወቅት አበበ ቢቂላ ክብር ዘበኛውስ ያምሺ ያስርሺ የማራቶን ረፍት የለም እዛውስ ለመምረጥ ከልዩ ባየጣላ ሻምበል ባየናቸው የመንግስቱ ልዋይ የሚስጥር ቢሮ ሐላፊ ሻምበል ባየጣላሁን ናቸው ይህ ሻምበል ባየጣላሁን ማናቸው ያልከሎ መፈንቅለ መንግስት በ53 ሲያደርጉ ጄኔራል መንግስቱ ልዋይ ከገርማሜ ጋር ድሬጨብ ለባ ሲዋጉ ተገለው ሬሳቸውን አመጣው ጊዮርጊስ የሰቀሏቸው ናቸው እና እሳቸው ናቸው ይሄ እንግዲህ ከስድስት ወር በፊት ሊሆን ነው እንግዲህ እ ከስድስት ወር በኋላ ነው እሳቸው የሚሞቱት አዎ ከኦሎምፒኩ በኋላ እኮ እኔም እኮ ክብር ዘበኛ በሲቪል አሰልጣኝ ገብቻለሁ መንግስቱ ቶፕ ቶፕ የሆኑትን ሰዎች ወስሏል ያው ንጥራሁን ምን ሁሉ አሉ እኛንም አጠቃሉ ወስሎ ነበር በእንደዛ ጊዜ ነው እሱ ነው እንግዲህ ሻምበል ባየጣላሁን የሚያወዳድርና የሚመርጠው እሱ ከመራጮቹ አንዱ ነው እሺ ኮሎኔል በቀለ ግዛው የአትሌቲክሱ ፕሬዝዳንት ናቸው አያ ኮሎኔል ጣሄር ኤልትሬ አባል ናቸው የአፋር ሰው ናቸው እና ባየጣላሁንም ዋናው ተዋናይ ባየጣላሁን ሁሉ ነገር የሚያረክ ስለሆነ አዎ ሁሉ ነገር አሁን አበበ ቢቂላ ሲሮጥ እዛውስ ወደቀና ይሰበራል ተሰበረ እጁ ግራጁ ሲሰበር ተሰነጠቀ ወርቆ አሁን ጀሶ አርጓል እንደዚህ እንደኔ አንድ ቦታ አለ ከልብሱ ጋር እንደዛ እንዳሰረ ሲያገግም ብሎ አመጣና ደብረዘይት እንዲያገግም ነው እኛ ጋር እንዲያገግም አመጣው አሁን አበበ ቢቂላ ነዋሚ ጋር ልምምር ጀመረ አብሮ መለማመድ ጀመረ ጀሶን ያውርቂ ጥልና አንድ 20 ቀን አብሮ ተለማመደ አሁን በቃ ጥሩ ጥይት ያመጣ መጣ ጥሩ ጥይት ጥሩ ጥይት አሁን እነሱ የተወሰኑ ሰዎች ወደ ቤታቸው እንዲመለሱ የሚመርጧቸውን ለመምረጥ መጥተው እዛ ውድድር አደረጉ አሁን አበበ ቢቂላ መነሻው እዛው አየር ኃይል በር ላይ 50 ኪሎ ሜትር ቁጥራል 50 ኪሎ ሜትር መነሻው እዛ ዱከም 35 ነው ዱከም 35 ደርሶ መልስ 30 ኪሎ ሜትር ማጣሪያ ውድድር ተጀመረ ሄሉ ዞሮ ሲመጡ አበበ ቢቂላ ሁሉንም ጥሎ መጣ ሁሉንም በትኗቸው ጥሎ መጣ ዋሚ ብራቱ ሁለተኛ ሆነ አበበ ጅራ ሶስተኛ ሆነ ሌሎቹም እንትኑ አሁን ሻምበል ባየጣላሁን አንተ ኬት ነው የመጣው አበበ ኬት ነው የመጣው እንዴ በቀደም የታየ እንዳገግም እጄን ተሰብሬ ጀሶ አርጌ አላመጡኝም እንዴ እርሶ ይላቸዋል አንተን እንዲያው በዝምበል በእንደዚህ አይነት አበበ ቢቂላ ገብቶ ዋና ተመራጭ ሆኖ ለማገገም ገብቶ አዎ አሁን ያደር ጥሩ ሰዓት ጥሩ ሰዓት በዚያን ጊዜ ያለም የማራቶን ሪከርድ 2 ሰዓት ከ23 ፈረንሳዊ ነበር አሁን አበበ ቢቂላ ሀገራችን 2 ከ21 ገብቷል ተብሎ ለዓለም ኦሎምፒክ አስመዘገብ ሮምስ አላመኑ ለመሆኑ ሰዓቱ በደንብ ታውቁታላችሁ ምናምን ብለው ስማቸውን ሁሉ አልያዙትም አሁን ሮም እንደገባ አሁን ውድድሩ የመጨረሻ ማጣሪያ ዋሚ እኮ ቀረ ዋሚ የቀረበት ምክንያት እንዴት ነው መሰለ እርግጥ ቡጉንጅም ወጥቶበታል 19 ቦታ ቡጉንጂ አበበ ቢቂላ ስለቀደመው ስለ አብሮት ስለሆነ ብቻ ያኛውንም ይሄኛውንም አነጋገሬ እንዲያው የራስ የሊና ፍርድም አለኝ ዋሚ ብራቱ እንዴት አበበ ቢቂላ ተስተካከለ ቀደም ብዙ ቶፕ ሆኖ ነበር ዋሚ አሁን በዛ ምክንያት
ከደብረ ዘይት አዲስ አበባ ከአዲስ አበባ ሱሩልታ ሮጦ ገባ በማግስቱ ያን ልድር ካረገ በኋላ አሁን ሱሩልታ ገባ ከሱሩልታ አራት ቀን ቆየ በአምስተኛ ቀን እዛ ስፖርተኞቹ ዋሚ የተገባ ምን ዋጠው ቱታ ለብሶ ነው ምናምን የወጣው አሁን በአምስተኛው ቀን ዋሚ ቁመቱ ቁመት ነው ብታይ ለሩጫ የተቀረጸ ነው የሚመስለው ወዲያው መጣኛ ጋር በአምስተኛ ቀን ዋሚ መጣ ተባለ ወዲያው እንደገባ እንግዲህ ወንዱ ማን እንደሆነ ይለያል ምናምን እያለ አለ ተጣጠበ ምን አለ የምግብ ሰዓት አለ ያንን በላ ምን አለ ተኛ በማግስቱ ሲነሳ ደም ተፋ ንጹህ ደም ሳምባው ተሰነጠቀ ወዲያው የክብር ዘበኛ አምቡላንስ መጣ እነ ሻምበል ባየጥራውን ሌሎቹ መጡ ተረበሹ ወዲያው ልብስ እኮ ተሰፍቶለት አልቆ ሊሄድ ነው ወዲያውኑ ብድግ አድርገው ሆስፒታል አገቡት ከሞት ሞቶ ከሞት ተመለሰ የቀረው በእንዲህ አይነት ነው ልብስ ሁሉ አሰፍቶ ስማ ነው አሁን ብሄድ እንትን ያደረግ ነበረ ውድድር ላይ ሲያበበ ቢቂላ እንግዲህ ከመነሻው ጀምሮ የነበረውን አንተ ትረስ አበበ ዋቅጅራ እንቅለጸው አበበ ቢቂላ ሁላችንም እናውቀዋለን ስለ አበበ ዋቅጅራ ምንም አይነገርም አንተ አብረህ ሄዳል ውድድር ላይ አብረህ ነበር እሱን ታውቀዋለህ እስቲ አበበ ዋቅጅራ እንግለጸው አዎ እንዴት ነው መሰለህ የአበበ ቢቂላ ውጤት አንደኛ ስለሆነ ለኢትዮጵያ ወርቅ ሜዳሊያ ስላመጣ የአበበ ዋቅጅራ ውጤት ሰባተኛ ነው የወጣው አሁንም የስፖርት ቤተሰብ አጥርቶ አልተገነዘቡም አልደረሰውም እንግዲህ ባለፈው ኦሎምፒክ ባሻይ ፈለቀ ናቸው እንግዲህ እሳቸው ናቸው ባሻይና ገብሬ ብርቅ 29ኛ አዎ ይሄ ገደል ሰባተኛ እኮ ነው ይሄ ሰባተኛ ነው እኮ ግን አይነገርለትም እና እስቲ አንተ በጣም የሚያሳዝን ነው እኔ የሚቆጨኝ ይሄ ነው አሁን እኔ ስለ አበበ ዋቅጅራ ጀመርኩኝ ቅስቀሳ በራሴ ኢንተርቪው ለሚያደርገኝ ሁሉ አበበ ዋቅጅራን ታውቃላችሁ የአበበ ቢቂላ ውጤት ዋጠው እንጂ ለሀገራችን ጥሩ ውጤት መልካም ውጤት ያስመዘገበ ሰባተኛ ከዓለም የወጣ ሌላ አበበ ዋቅጅራ እንደ አበበ ቢቂላ በባዶ እግሩ ተወዳድሮ ውጤት ያስገኘ በጣም ብዙዎችን ያዳከመው ደግሞ አበበ ዋቅጅራ ነው አዎ በጣም የቡድን ስራ ሰርቶ ግን ስሙን ያልተነሳ እንዲያውም ትንሽ ኪሎ ሜትር ቢጨመር 45 ቢሆን ኪሎ ሜትሩ እርግጠኛ ነኝ አበበ ዋቅጅራ ሁለተኛ ሆኖ ከአበበ ቀጥሎ ይወጣ ነበር ቀድሞ እኮ የመራውም እሱ ነው ቀድሞ የሚሄደው እሱ ነው አዎ ቀድሞ የሚጠብቁት ደግሞ እሱ ነበር በኋላ አበበ ደግሞ መጣ አዎ አበበ እንትን ነው አበበ እኔም መክሬዋለሁ ለመምከሬ ደግሞ የመጀመሪያ ልጁ ካሸነፈ በኋላ ሲጠየቅ ልጅ አለ ወይ የለኝም ባለቤቴ የውብዳር ነፍሰ ጡር ነው ወንድ ብትወልድ ስሙን ማን ትለዋለህ በዚህ በጓደኛዬ ስም ገረመው ለዋለሁ አለ በእርግጥም ወንድ ወለደች እሱም አልዋሸም የገባውን ቃል ገረመው አለው የመጀመሪያ ልጁ አበበ ቢቂላ ገረመው ነው ገረመው አበበ እና ሌላው በህይወት አልቆየም በህይወት አልቆየም በህይወት ብዙ አራት ዓመት ሲሆነው ሳይታወቅለት እንጥሉ ፈንድቶ ሞተ እና ታሪክ ያለው ነው ታዲያ እሱ በጣም ነው የሚያደንቅ በብስክሌት በነበረ እንትን በጣም ይጠብቅ ነበር ካንተ ወርቅ እንደምታመጣ አዎ አበበ ደግሞ በጣም ትቀራረባላችሁ አይደል አዎ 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 እኔ ቴክኒኩን የረጅም ጎዳና ውድድርና የማራቶን የብስክሌትና እንትን ይቀራረባል የማይቀራረበው የ5000 10000 የሚባለው ነው 10000 ይቀርባል እናንተ ብስክሌት ረጅም ስለምትነዱ በምን ኪሎ ሜትር ትንፋሽ ይወሰዳችሁ እንደምትሄዱ እሱ ደግሞ በረጅም ርቀት ሯጭ ነውና ተመካከራላችሁ አዎ ወዲሁን ደግሞ ከተማ እኔ ነበርኩ ጃቸው ሞጣው ብዙ ፎቶግራፎች አሉኝ ከኔ እና እስቲ ውድድር ላይ እሱ ግዴ ማሸነፉን ሁሉም ያውቃል ግን ከማሸነፉ ጀርባ ያሉ ነገሮች አሉ ከራዲጋም ተደባድቧል መሰለኝ አልተደባደቡም እንዴት ነው መሰለህ እሺ ሰዓት የተያዘለት የሞሮኮ ተወዳዳሪ ራዲ የሚባለው ነው ራዲ በእርግጠኛ ያሸንፋል ተብሎ ነው ከዛ የእንግሊዙ ከዛ የፈረንሳዩ ጥሩ ጥሩ ሪከርድ ያላቸው መስኮብ እነሱ ናቸው መስኮቦች አዎ እና ያሸንፋል ተብሎ የተጠበቀው አበበ
ዋጅራ አበበ ቢቂላ ነው በእኛ በኩል ጥሩ ሰዓት ያስመጣ ያመጣው ሁለት ከአንድ ነው ብለን ስናስመዘግብ አልቀበልም አሉ። በኋላ ግን ያው ከማሸነፉ በፊት እኔ የመከርኩት ምንድነው ስማ ውድድሩ ብዙም ወደፊት አትሁን ብዙም ወደኋላ አትሁን ማከር ሆነ የቀዳሚውን ንፋስ ቦዲ ይነፍስ እንደሆነ ቦዲዋ ይላል። አንተ እንግዲህ ብስክሌት ላይ ንፋሱን ሊከልል ሰው አርጋችሁ ነው የምትሄዱት። ስለዚህ ይሄኛውም ይረዳዋል እንዴ አይደለም? ይረዳዋል። እንደዛ ብየው ስለነበር አሁን ከዋናው ስታዲየም ሲወጡ አንድ ዞር ዞሮ ሲወጡ ለሁለት ተከፈሉ። አበበ እዚህ ሁለተኛው ላይ ቀረ። ራዲ 12 ሰው ይዞ ሄደ። ከሱ ጋር 13 ሰው። አሁን እኛ ቁጭ ብለን በቴሌቪዥን ነው የምናየው። በሙሉ ካስ ከበ ንጋሽ ነቃቸው እዛው በሬዲዮ ነው የሚሰሙት። በመኪና በምን በጂፕ እየተ አብረው እየሮጡ አሁን በእንደዚህ አይነት ያገረመው እንዳለ ሳምባይ ባፌ ቢወጣ በጣት መልሰው ቢዋል እግር አሮጥ ቢለ በጠፍር ውጋው መቼም ሴንጤ አትይም እግርን ውጋው። ስለዚህ በርታ ታሸንፋለህ ቢዋል እና ህልምም አይቻለሁ እንዴ ነገር አይደለም በእውነት ነው በፈጣሪ ዘንድ እና ያገረመው እንዳለኝ ሳምባይ ቢመጣ ባፌ ውጣ እንጂ እነኚህ ሰው ከዚህ ከሁለተኛው ግሩፕ ፈትለክ ክብሮ ወደ 500 ሜትር እየራቁ ነው። እነራዲ ሊቀላቀል እየራቁ ነው። አሁን እነራዲ ጋር ባጭር ሩጫ ከመቅዝበት 14ኛ ሆኖ አብሮ መጓዝ ጀመረ። አሁን ትንሽ እንደሄዱ 3 ሰው ሲቀር 5 ሰው ሲቀር 4 ሰው ሲቀር 6 ሰው ሲቀር በተለይ ለጋሪ ነበረው የይሁዳ አንበሳ እዛ መሃል ፒያሳ ተክለውታል። የአክሱም ሐውልት እንደዚሁ ሌላ ቦታ ነው። እሱም ያበሳጫል። አዎ አሁን እዛ ዞሮ ሲዞሩ አንድ 5-6 ሰው ነበር። በኋላ ኢራዲ እየተፈተለከ እያመለጠ ሲሄድ አበበ አለቀቀውም ሁለቱ ብቻ ቀሩ። አሁን 35ኛ ኪሎ ሜትር ላይ የሚጠጣ ምግብ አነሳ አበበ። እጠጣለሁ ሲል ከኋላ ጠለፈው ኢራዲ። አዎ ሳይጠጣው በአራት ትግሩ በእጁ እንዲይዞ ምን ነው አለው። ተፋበት ራዲ ነው የሚተፋው። አዎ ሲተፋበት አበበ ምራቁን ጠረገና አይቺ ሰው ደክማለች ማለት ነው ብሎ አሁን በቃ ቦታ ይፈልግ ጀመር። አሁን አንድ ዳገት አለ። እሱ አንድ ዳገት እየወጡ ባለበት ሰዓት ኦኒኒስካንን ከነ ንጉሴ ሮዋ ጋር እንደምንም ብሎ ቀድሞ ጠብቆ ቶሎ ከመኪና ወርዶ አበበ 2 ኪሎ ሜትር ቀረ፣ ሞሮኮ ራዲ እሱ ነው፣ የጓደኛውን ልብስ ለውጦ ነው፣ ሹራቡ ለውጦ ነው፣ ልብ አድርግ ብሎ ይነግረዋል። ወዲያው ብቻ የካፉ ሳይጨርስ እንደ 100 ሜትር ያቺ እንዳገር ተፈትልኮ ወጣ። ወዲያውኑ ወደ አንድ ደቂቃ የሚሆን ጥሎት አበበ ቢቂላ፣ ቦታው ደግሞ ሙሶሎኒ ወደ ኢትዮጵያ ሲዘምት ዲስኩር ያደረገበት ቦታ ስራ ፈቱ። ምን ሁሉ ርበላው ኑ እንደዚህ ስራ ፈታችሁ ከምትንገላቱ እንዲህ አይነት ለም ሀገር አለች እና ያችን ሀገር እንውረራት ሰከንድ ሮም እናድርጋት ብሎ ዲስኩር ያደረገበት ቦታ በተፈጥሮ ያ ወደ 2 ሚሊዮን ምናምን ህዝብ ይዛል። ልክ እንደ ስቴጅ ነው። እንዲህ ከፍ እንደ ስታዲየም ነው። መሀል የሚቆሙ እንደዚህ እንደ ዋንጫ ታይዋል። አሁን ሙሶሎኒ ቆሙ ዲስኩር ያደረገው እዛ ነው። የአበበ ቢቂላ መጨረሻው እዛ ነበር። እዛ ነው ገመዱን በጥሶ የገባው። ቦታው ደግሞ አጠራር ስም አለው። ከኢየሱስ ክርስቶስ ልደት በፊት ቆስጠንጢኖስ ቅጽር ግቢ ይባላል። ያ ቦታ ቅጥር ግቢ ብለውታል። ስታልፍ ይህ ቦታ ነው የምታገኝ። አሁን ያ ሞሮኮ መጣ። ሞሮኮ ሲመጣ አበበ ቢቂላ ምራቅ ፊቱ ላይ ተፋል። ልከኛ ነው በተፈጥሮ መታ። አሁን የተለየ እሱ ያደረገው እንዲያደረገበት። አዎ ሊመታው ሲል ስቶፕ ስቶፕ፣ ቆይ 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 አለ። ስም አለው በሩጫ አልቻልኩም አለ። ልጠጣ ስትል እንዳልጠጣ እንድትደክም ጠለፍኩ ጣል። ዳኞች አላዩኝ።
እንደገና ምን ነው አልከኝ በሚ ተፋውብ ስለዚህ በሁሉ በሩጫው ብቻ ሳይሆን በሳይኮሎጂም በሁሉ አሸንፈኛል አንተ አሁን ዩ አር ዘ ግሬት ብሎ እጁን አነሶ ነው ያቀፈው ነው እንዴ ብሎ አበበም ከዛ በኋላ ሳይዋጥለት ንግሩን እዴቷ አልበረደም ወይ አልተላ ተቃቀፉ በእንደዚህ አይነት አበበ አሸነፈ አሁን ትልቁ ጉድ መጣ አዘጋጆቹ ማን ብለው ይሄን ሰውዬ አንድ መልከ መልካም ጥቁር ኢትዮጵያዊ ወይንም አፍሪካዊ 11 ቁጥር የለበሰ ሲገባ ያያል ህዝቡ አየ ጥቁር ነው ጥቁር አሁን በፍሌም ነው መብራት ጠፍቷል አገሩ ሙቀት ስለሆነ ማን ብለው ይጥሩት ያሸንፋል ብሎ ሰዓቱን አላመኑም አልተቀበሉንም አሁን እንደገና በፕሌን በሄሊኮፕተር እንትን የለው ቪሌጅ የለው ቢሮአቸው ገብቶ ፈልገው ፋይሉን አምጥተው ማንነቱን ለማወቅ ወደ 30 ደቂቃ በላይ ማን እንደሆነ ህዝቡ በቃ ዝም ብሎ ተወዳዳሪዎች የሚገቡትን ብቻ መመዝገብ ያንንም መግለጽ አለባቸው አሁን አልገለጹ አሁን ሁሉ ገብቶ አልቆ መጨረሻ ላይ ያለከለኩ እየተነፈሱ መጡ አሁን ውድድሩን ያሸነፈው ኢትዮጵያ ኖስትሮ አቢሲኒያ ከኛ አበሻ ከኛ አበሻ ሀገር የመጡ ኢትዮጵያዊ ያ ነው አበበ ቢቂላ አገሩም ቁጥሩም ሁሉንም ገልጸው ለህዝቡ ተናገሩ መሬት እንዲ ተነቃነቀች እንዲ ያ ሁሉ ህዝብ ከወደ 2 ሚሊዮን ህዝብ ሲያጨበጭብ እውነቴን ነው ምን ቴሌቪዥናችን እንደመነቃነቀ እናንተ በቴሌቪዥን ስለበቃሽ በጋሽ ነቃቸውና ንጉሴ ሮባ ጥቂት ሰዎች እዛው እንትኑስ አንድ ላይ ሆኖ እነሱ አበበ ቢቂላ ሲገባ ማሊያውን ለብሰዋል እሱን ለብሰዋል ሲጨፍሩ እንደ ጉልያዋቸዋል ምንድናቸው እያሉ ማን ምን እንደሆኑ አይታወቁም ከዛ በኋላ በቃ እኛ ጋር በማግስቱ ጋባዣችን አማርኛም ያው እድሜው ከአርባ ዓመት በላይ የሆነ ጣሊያናዊ ዜጋ ኢትዮጵያ ያረገጠ ጣሊያን አልነበረም በሙሉ እኔ አማርኛ የሚነጋገሩ መጡ ተበይ ነበሩ ማለት አዎ ራስ መኮንን ደህና ነው በሬ ተራ ማሚቴ ለኔ ልጅ ወለደች አለች ምናምን ሰንጋ ተራ እኮ ነው በሬ ተራ በእንደዚህ አይነት እኔ ልጅ አለኝ እኔ እንዲያል በሙሉ መናገር ሽልማት ተው አበበ ቢቂላ 1 ኪሎ ወርቅ ይሆናል ያገኘው በየቦታው እየወሰዱ መጋበዝ በቀን 2-3 ጊዜ እየጋበዙ በእንደዚህ አይነት አሰልች የሆነ ግብዣ በግሪክ በኩል ነው የመጣ ነው ግሪክ ደግሞ ማራቶን የተጀመረበት እውነተኛው የወርቅ እንትን የፊሊፒዲስ ነው ማንንም ይባል አቴናና የግሪክ ሰዎችና አቴናዎች ጦርነት ያደርጋሉ ጦርነት ሲያደርጉ የግሪክ ህዝብ ወጥቶ ቁጭ ብሎ ያንጥር ማድል ይሆን ድል ያደርጉና መጥተው ያርዱና ያቀጥሉናል እያሉ በስጋት በሚጠብቁበት ጊዜ ግሪኮች ድል አደረጉ እዛ ሌሊት ነው አሁን የግሪክ ህዝብ ጭንቀት ላይ ነው በኋላ የጦር አዛዡ እንዴት ይሻላል እንዴት ይሻላል ደግሞ ተኩላ እንደ ጉር ነው ተኩላ ብቻ ነው አገሩ ግሪክ አሁን አንድ ጎረምሳ ተፈለገ እኔ ሄጄ ነግራለሁ አለ ፍሌም ሰጡት ይሄ የማይጠፋው እሱን ሰጡት ተኩላዎችን በሱ ያባረረ 41 ኪሎ ሜትር 42 ኪሎ ሜትር ከ195 ሜትር የሆነውን ርቀት ተናግሮ ድል አርገናል ብሎ ሽቦን ጣለ እሱም እዛው ህይወቱ አለፈ ይሄንን ማንንም አውቆ በእንደዚህ አይነት ግሪኮች አሁን ምን አደረጉ ኦሎምፒክ የተጀመረው ይሄን ሰውዬ የገደለ ቦታ ያለ እንዳይሞት ሰው እንዲሮጥ እናድርግ ይላሉ
በየአመቱ ግሪኮች ጀመሩት። አሁን ወደ እየሰፋ ሄደ ለዓለም ተጀመረ። ከዛ ቢስክሌትም ገባ፣ አንዳንድ ሩጫዎችም ያገቡ ምን ይያሉ እንደዚህ አይነት እኔ መጽሐፉ አለኝ። ከዛ በቢቅላ እንግዲህ ጥቁሩን አሸነፈ እና ወደ አንተ ደሞ እንሄድ ያንተ ቢስክሌት ላይ እንግዲህ ተሰብራል። እስቲ ዙሩን ትመራ ነበር እስቲ በኋላም በሄሊኮፕተር ቁም ተብላልና እስቲ እሱን ነገርና የጠቀለልን እንሄድ። አው የኔ እንግዲህ የሮሙ ስብራት እንዴት መሰለ ጥሩ ውጤት ላይ ነበር እና አድማሱ መግራ ሰባተኛ ዙር ላይ ተገናኘን አገኘሁት። አድማሱ ዛሬ እንዴት ምን እንደሆነ አላውቅም ሙሉ ኃይሌ እንዳለ ነው ጤና ነኝ አልኩት። በርት ተያዛለኝ። እኔም በቃ ጥሩ አርጌ አራት ነበር የተሰለፍነው ሁሉም ቀሩ ብቻዬን ቀረው። አሁን ከዓለም ከግንባር ያለነው 20 ሰው አንሞላ። ለምን ሁሉም የሀገሩን ሰንደቅ ዓላማ ምልክት ለብሶ ነው። እኛ አረንጓዴ ቢጫ ቀይ ነው ሹራብ ነው እና ሁሉም ሀገር ነው። እኔ ሲያዩኝ ብቻዬ ነኝ ብቸኛ ሌላ ሰው የለኝ። ከኋላ ነው ጠልፈው ከኋላ ጋሌቶ ውስጥ ጋሌት አለ እንዴ ቆመ ቼርኪውን እዛ ውስጥ አግብተው አንድ ዙር ሲቀር ጠልፈው ጣለ። እየመራህ ነበር? እየመራው ከፊት ነው። ከኋላ ካሸነፍክ ደግሞ ሌላ ነገር ሊመጣ ነው። አበሻ ነው። በእርግጠኛ ቀድም ነበር በእርግጠኛ ቀድም ነበር። ሜዳሊያ እንኳን አታጣም። ኧረ ለሙከራ ለመድረሻ 300 ሜትር ሲቀረው አንድ ዳገት አለች። ያቺን ዳገት ተወርውሬ በከባድ ማርክ ብቻዬን ወጥቼ ጋሽ ነቃቸው ከፍ ያለ ቦታ ላይ ቁጭ ብሎ ዞሬ ሲመጣ ፈጣሪ ነው የሚያውቀው ሰላም እያልኩት ነበር ማለት ነው። ለዚህ ውጤቶች ነበሩ። ቆይ ገደል ውስጥ ገባችሁ እኮ። አዎ። እስቲ እንዴት ነው ከዛ በኋላ? ያው ስንት ሰው ነው የገባው? አንተን እኔማ በቃ ወደ ሆስፒታል ሄድኩ ተሰበርኩ። አይ ገደል ውስጥ የገባችሁ ስንት ሰው ናቸው? 11 ሰው 11 ሰው ገደል ውስጥ ገባን። እንግዲህ ጥቂት ሰው ነው የቀረው። ከአስራ አንዱ እንዲያው ብታምን ባታም ካለኝ ስሜት ብዙ ታች አልወረድኩም። እዚህ ግማሽ ላይ 3-4 ሜትር ላይ ነው እንዲሁ ረባዳ ነው ግማሹ እየተንከባለለ። አንድ ጃፓናዊ አገር ከገባ በኋላ ሞተ ነው የተባለው። አንድ ጀርመን ልክ እንደኔ ነው የተሰበረው። ለምን ራጂ ሲታይ የሁለታችንም አንድ አይነት ስብራ ነው እና ግራ እጃችን አለ። አሁን ተነስተ ሄድክ እንደገና? አሁን ተነስቼ እጄ ሰራ በትኩሱ ግን ተንጠልጥሎ አልነበረ? መሪውን አቃን አይደለም ከመጀመሪያ እንደተሰበረ ሰራ ቀናውበት። ብስክሌት ላይ ወጣው 1-5 ኪሎ ሜትር ከሄድኩ በኋላ ተንጠለጠለ ከዳኝ። መሪ መያዝ አልቻለም ስል ቢያለ በአንድ ብቻዋን እንደገና በሄሊኮፕተር ቀድሞ አልፈው ቁም ብለዋል አይደል? ቁም ብለዋል። አዎ በአምቡላንስም እንትን አሉ። በኋላ በሄሊኮፕተር ራቅ ያለ ቦታ እንትን ግን አላቆምኩም። ቁም ብለው አላቆምኩም። እንደገና አልፈው መጥተው መሬን ይዘው ሁለተኛ ሲጥሉኝ እንደገና ይሄ ሶስት ቦታ ተሰበረ። በግድ ነው የሚጥሉት? አዎ እንደዛ አይነት ተሰማ። ኦልሬዲ ሙቀቱ አዙሮት ወደቀ። እሱ አይታሎ ቴሌቪዥኑ ላይ እንዲህ አንጠልጥሎ ሲያነሱ እኔ መስላቸዋለሁ። ብዙ ሰው እኔ አይደለሁ እኔ ሄጃለሁ። ተሰማ ሙሳ ነው። በእንደዚህ አይነት ሆስፒታል ገባሁ። ሆስፒታል ደግሞ ከባድ ስርበራት ነው። ከእምብርቴ እስከ አንገቴ ድረስ አስረው ይሄ ሁሉ ተጠቅሏል። በ17 ቀን በኋላ ይፈታል ብለው አሉኝ። አሁን መፍቻው ማሽኑ እንኳን አገር ውስጥ የለም፣ ደግሞ ልክ የለውም። አሁን ይህንን ክፈቱልኝ፣ እዚህ ድረስ ነው እንዲህ ነው የተያዘው፣ ክፈቱልኝ አልኳቸው። ለምን አለ። አገር የለም በምን ታውቃል? አውቃለሁ በአንድ ወቅት ሰው ይዤ ሂጄ እኔ አላልኩም፣ ውሸቴ ነው። እንደኔ እንዳውቃል የተለየ መሳሪያ ነው፣ እንደ መጋዝን ይቆርጣል፣ እንደዚህ ታደርጋለህ፣ ሰው ገላህን ሲነካው ራሱ ይቆማል። ማዞሩን የሚገርም ነገር ነው። ተሽከርካሪ ናይለን ነገር ነው። እና በእንደዚህ አይነት ከፍተውልኝ እዚህ ድረስ መልሰው በቬንዳጅ አስረው እንደዚህ
አሁን 17 ቀን ሆነ 20 ቀን አለፈ። እዚች ጋር ያለችው አልተቆረጠችም ነበር። ይሄን ለመቁረጥ ከሰልተራ አንቶኒኖ ፋውስቶ አንቶኒኖ የሚባል ዶክተር ነበር። በጣም በጣም ይወደኝ ነበር። በቢስክሌቱ እንዲያው በርታ ምናምን ሞራል ይሰጠኝ ነበር። እሱ ጋር ሄድኩኝ። ይችን ለማስለቀቅ ሁለት ጣሊያኖች በስንት መከራ መጋዝ፣ የእጅ መጋዝ፣ የብረት መጋዝ ላባቸው ጠብ እስከሚል እንደምንም ቆረጡ፣ ፈለቀቁ፣ አወጡ። ከዛ ሲያወጡ ይሄ እጅ እንዲህ ሲመጣ ፌንት አድርጌ ወደኩኝ። ለምን ብዙ ወደ ወር ገደማ እንዲህ ተንጠልጥሏላ። ንጉሱም ጋር ቀርበ ምንድን ነው ያሉ? እጅ እንደዚህ ሆኖ ነው የቀረብኩ። ንጉሱ ስለ እውነት ነው እኔ ብቻ እንዲያው መሬን በትንሽ ነገር እንትን አለንም እንጂ ኢታሎ ባሳሎ የጊዮርጊስ ተወዳዳሪ ነው፣ ኳስ ተጫዋች። ሲሰበር 10,000 ብር ሰጡት። እኔ በሀገር ጉዳይ ጄሶ አድርጌ ስቀርብ ከነ ጄሶ ቀርቤ አንተም መጽሔቱ አለኝ አንተም እንደ ጓደኛ ለማሸነፍ ጥረት ማድረግ አሁን ከፊታችን ቆመ ሁናቴ ይመሰክራል። እንደ አበበ ቢቂላ? አዎ፣ የዚያን ጊዜ ነው ሸለሙኝ ያልኩ። እሱ የሰለሞን እኔ የንጉሱ ንሻን የወርቅ ንሻን ተሸለም። ነገር ግን ከአንድ ሆስፒታል ወይንም ከአንድ ቦታ ገብቼ እንዳገግም አልተደረገም። ዝም ብዬ ጄሶዬን ይዤ ወጣሁ። ያው ቤት አንዳንዴ እያወረድኩ ምን እያልኩ ከዛ በኋላ ቤት አወጡልኝ። እስከ ቅርብ ጊዜ ለሙዚየም ይሆናል ብዬ ይሄ በሙሉ እንዳለ ይህም እጁ እንዳስቀምጠ ነው ቤት ነበር። ቤት ስንለውጥ መጀመሪያ የኪራይ ቤት ነበር። እዚህ ስንገባ እዛው ጥለ ነው መጣ። ማስታወሻ ይሆን ነበረ። ፎቶም አለ። ያው ፎቶም አለ፣ ችግር የለም። ያው ስመለስ ያው ከንጉሱ ጋር እጄን እንዲህ ብዬ እኮ ጄሶ ራሱ ከዚህ እስከዚህ እኮ እንደዛ ሆኜ እጅ አስመሰተው ወደ ቤቴ። አንድ ተራ ከሚያስተዳድሩት ያን ተራ ድሀ ቤተሰብ መሆኔን ያውቃሉ። ጥሩ። እንግዲህ አሁን ብዙ መነጋገር ብዙ የምንነጋገራቸው ጉዳዮች አሉ። ይህንን ለዛሬ እንጠቅልለው እና መጨረሻ ላይ አንድ የምናወራው ነገር አለ። አሰልጣኝ ሆነ ኦል አፍሪካን ጌምስ አንተን የመጀመሪያውን ወርቅ ያመጣው ጀጋንቲ ነው ያመጣው። አሰልጣኝ አንተ ነው፣ ወርቅ ጀጋንቲ ነው ያመጣው። እና በአሰልጣኝነትም ውጤት አምጥታል ማለት ነው። እና እስኪ ስለ አልጀርስ ውድድር እንትን እናድርግና እንጨርሰው። እነ ተስፋ ልደት ነው የሄዱት፣ ናይጄሪያ ነው። ናይጄሪያ ሰከንድ ኦል አፍሪካን ጌምስ ሁለተኛ የመላ አፍሪካ ውድድር ነው። ይሄ እንዴት መሰለ፣ በንጉሱ ጊዜ በ65 ዓመተ ምህረት ነው። አሁን ጋሽ ነቃቸው ያውቃል ብዙ ነገር። ስም አገረመው። ሯጮቹ አንተ ምረጥ፣ ቴክኒክ ኮሚቴ የሚባል አይገባም። አንተ ምረጥ፣ አንተ የምትለማመደውን አለማምድ፣ አንተ የምታበላቸውን እያበላ ባጀት የው ክፍት አለ፣ ምረጥ አለኝ። ኤርትራ ልጆች መረጥኩ። ለዚህም የሆኑ የእህቴም ልጅ ነበር እዚህ ሀገር የሚወዳደር። ብዙ ጎበዝ ልጆች ነበሩ። እነ ርሶም ናቸው የመጡት ከኤርትራ። ርሶም በሙሉ ከዛ መርጫ ይዤ መጣሁ። ተስፋ ልደት፣ ርሶም ምናምን ነበር። ርሶም ገብረ መስቀል፣ ተስፋ ልደት ኃይሉ፣ በየነ ስምኦን፣ ገብረ ትንሣኤ መሀሪ፣ ጀጋንቲ ተከሰው። እሱ ከጣሊያን ነው። ከጣሊያን ዜግነቱ ስላለወጠ ልብስ ይዘንለት ሄድን። ያው ናይጄሪያ እንዲመጣ አደረግነው፣ አለበስነው። እዛ 2 ወር አለማመድኩ። እዚህ 1 ወር 3 ወር ብቻ አለማምጄ፣ አሁን ስትራቴጂ የግድ ወደኋላ የቀረ ስትራቴጂ፣ ኢንዱራንስ ትሬኒንግ በቢስክሌት ቆይታ ከጠዋት እስከ ማታ እንዲቆይ ልምምዳት፣ እሱም ነበረው በሳል ሰው ነው። አሁን ስማ፣ ስንሄድ ከሌጎስ ኢባዳን ሄደን አድርን። በማግስቱ ከኢባዳን ወደ ሌጎስ ነው የሚለቁን። እንዴት ነው መሰለ ርዝመቱ ከዚህ እንደ አሰላ 175 ኪሎ ሜትር ነው። አሁን ስንሄድ እያየን ምልክት እያደረግን
አሁን 100 ኪሎ ሜትር የሚለው ላይ እንትን የሶፍት ወረቀት ተመጠምኩ እዛ ላይ ሰማያዊ ቀይ ሁለት አይነት እንዲታይ እንደ ባንዲራ እንዲጠለጠል ስማ መኪናውን ጠጋ አድርገን ቆመን በመኪና የወረወርን ሶፍቱን የጠቀልን የወረወርን በእንደዚህ አይነት ምልክት ስማ ጀጋንቲ እዚህ ላይ ነው የምታመልጠው፣ ተጠንቀቅ። እዚህ ላይ ታመልጣለህ፣ 100 ኪሎ ሜትር ነው፣ ማንም አይጠብቅም፣ ለብቻ ይገባል 100 ኪሎ ሜትር ተብሎ ብዙ አይዙም አይከተሉም። አንተ ከዚህ ጋር ብረር ዳገት ነው የምታገኘው። ከዛ በኋላ በተቻለ እኔ አሰልጣኝ ኮሚቴው ይለቀኛል። 500 ሜትር ከራክ በኋላ የኢትዮጵያዊ ብስክሌት አሰልጣኝ ናውጣ ባላለው ወጣለው። 25 ሜትር ወደኋላ ርቀት ዳኛም አለ መከተል ይችላለሁ። በፊሽካ ነው ንግግራችን። እዚህ ላይ ጨምር፣ እዚህ ላይ ቀንስ፣ እዚህ ላይ ብረድ በል፣ እዚህ ላይ ተክተክ አድርግ እያሉ ውይይታችን የመጀመሪያ በእንዲህ አይነት ነው። አሁን እዛ ላይ እንዲያመልጥ አረግኩኝ። ሌሎቹ እዛው ላይ ሆነው እሱን የሚከተለውን እንዲጠብቁ አደረግኩኝ። በእውነት በጣም የሚደንቅ ነው። በንጉሱ ጊዜ ነው። አራት ደቂቃ ቀድሟቸው ነው ገባ። 65 አራት ደቂቃ ቀድሟቸው ነው። 5 ደቂቃ ከ37 ሰከንድ ቀድመን ያ ማንም አልጠበቀም። አሁን ጀጋንቴ እዛ ከደረስኩበት በኋላ ስፒከሩ የቆርቆሮ ነው፣ ተናጋሪው የለኝም። በሱ ስናገር ረጅም ነው። በሱ እንዲህ እያልኩ ነግረዋለሁ ይለኛል። በእንደዛ አይነት አሁን ከመጀመሪያ በጣም ፋታ የሌለው በረራ አደረግን። መካከል ላይ የረፍታዊ አካሄድ እንዲያደርግ አደረግኩ። ጥርሱም ምኑም አሁን መጨረሻ 15 ኪሎ ሜትር ደግሞ ልክ እንደ ክሮኖሜትር አይነት እንዲሄድ አደረግኩ። 12 ደቂቃ ከምናምን ሰከንድ ጥለን ጀጋንቴ አንደኛ ሆነ። አሁን በሚቀጥለው ደግሞ በዕጣ ነው የምንነሳው። የእያንዳንዱ ሀገር ጉልበት መለኪያ ነው። 100 ኪሎ ሜትር ነው ክሮኖሜትር የሰዓት ውድድር። አራት ሰው ነው የምታሰልፈው። እኔ አሁን በፊሽካ ነው። እነኚህን ጀጋንቲ ተከሰውሉ አንድ ርዕሶም በየነ ስምኦን ተስፋ ልደት አይሉ ገብረ ትንሣኤ ማህሪ ሪዘርቭ አደረኩ። በእንደዚህ አይነት ሶስቱ እጣ ሲወጣ ሰባተኛ ሀገር ሆነን እጣ ደረሰን። ከእኛ በፊት ሞሮኮ፣ አልጄሪያ ምናምን ገባ በየሁለት ደቂቃ ልዩነት። አሁን እኛ ሰባተኛ ሰው ሆነን ተነሳን። ከዛ በፊሽካ ዳገት ላይ ሜዳ ላይ ቁልቁልን ላይ ዳገት ማጎበዝ እንደሆነ ብዙ አስምደዋለሁ። ሜዳ ማጎበዝ እንዳለ ብዙ አስምደ ዳገት ፊኒሽንግ የዳገት መጨረሻ ላይ ደግሞ ስፕሪንተር ማነው ተቀላጥፎ መውጣት የሚችል በእንደዚህ አይነት አድቫንቴጅ እያመጣው እየሰበሰቡ ማዞሪያ ላይ ሁሉንም አልፈን ለብቻችን ዞር ሞሮኮ፣ ለአልጄሪያ፣ ቱኒዚያ፣ ኢጅፕት ምናምን አለ ሁሉንም ቀድመን አሁን 5 ደቂቃ ከ37 ሰከንድ በሁለቱ ጎልድ ሜዳል አሸናፊዎች ሆን። አሁን እንደ አጋጣሚ የናይጄሪያ ፕሬዚደንት ጄኔራል ያኩቡ ጋዋን ነበር። ጄኔራል ያኩቡ ጋዋን እና ጋሽነቃቸው ደግሞ ተደልድሏል። ከጋዋን የቡድን መሪዎች ዋንጫ እንዲሸልሙ ጋሽነቃቸው የብስክሌት ውድድር ተሸላሚዎችን እንዲሸልም በመጨረሻ ቀን እሱን ወክለውታል። እሱ ነው የተዘጋጀው ሊሸልም። አሁን ጋሽነቃቸው ስታዲየም ውስጥ ነው የመጣ ነው። የብስክሌት በሙሉ ሁለቱም በአንድ ቀን በአንድ ሀገር የተደረገ ሁለት ውድድር እስከ ዛሬ ድረስ ብቸኛ አሸናፊ ኢትዮጵያ ነች በታሪክ። የክሮኖሜትሩ ሌላ ሰው ነው የሚወስደው፣ የሰዓቱ ኢንዲቪድዋል ሎንግ ሮድ ሬስ የጎዳና ሌላ ሰው ነው የሚወስደው። እኛ ሁለቱንም ይዘን ለሀገራችን መጣን።
በእንደዛ አይነት ቀዳሚ ሆን ሞሮኮና አልጄሪያ አኮረፉ። እነሱ እንደ ፕሮፌሽናል ነው ስራቸው። ፈረንሳይ ይላሉ፣ ጣሊያን ይሄዳሉ፣ ትልቅ ቦታ በቢስክሌት ሄደው ተወዳድረው ይመጣሉ። አራ እኛ አንድ ጊዜ ነበር። ይሄኛው ግን ያው እኛም ባለፈው አመት ባህር ዳር አዘጋጀን፣ ኢትዮጵያ አዘጋጀች። እኔም የክብር እንግዳ ሆኜ እዛ አብሬ ቆየ 10 ምናምን ቀን እና እዛ ናይል ሆቴል ትልቅ ሆቴል ነው ያስቀመጡኝ። እዛ አሁን ሚኒስትሯ ስታነብ ኢትዮጵያ ከአፍሪካ ቀዳሚ ሆና ነው የተመዘገበች በ1956 እንደኛ አቆጣጠር በነጮች እንዲህ አይነት ብላ ስትል፣ አቶ ገረመው እኮ አሉ እዚህ መሀላችን ብለው ሲሉ፣ ማታ ነው ምሽት ነው መናፈሻ እንትን ውስጥ አታክልት ውስጥ ነው፣ እባካችሁን አቶ ገረመውን እዚህ አጠገቤ አምጡልኝ፣ አጠገቤ አቁሙልኝ። እነ ረዘነ በየነ፣ እነ ሽፈራው ደመቀ በአሁኑ ጊዜ የብስክሌት ፌዴሬሽን ፕሬዚደንት ረዘነ በየነ ነው። እነሱ መጥተው ይዘውኝ ሄዱ። እሱ አጠገብ አመሰግናለሁ አቶ ገረሙ አሉ። አሁን አፍሪካውያኖች አንድ አልነበሩ። ይሄ ነው ብለው እንትን ሲሉ ንግግሩ ሲጨረስ አብረው ፎቶግራፍ ተነሱ። ከእኔ ጋር እያንዳንዱ ሀገር እየመጣ ምን እያለ ፎቶ በብዛት ለመታሰቢያ ተነሱ። እንግዲህ አሁን መነሻችን ይህ እንግዲህ የአልጄሪያው የሌጎስ ውጤት ነው እና ያንን ውጤት በማን ተራስ ነው አሰልጣኝ ሆነ ውጤት ማምጣትን እንትን ለማሳየት ነው። እንግዲህ ሰዓት እንግዲህ ይገድበናል። ብዙ ታሪኮች አሉ መጫወት ያለብን። ይሄን ለጊዜው እንደ መጀመሪያ ግንኙነት አድርገ ነው። በሌላ ጊዜ ደግሞ የቦክሱንም የመኪና ውድድርም እናወራለን እና ዛሬ እንግዳ የሆነ እዚህ ብዙ ጨዋታ ስለተጫወትን በጣም አመሰግናለሁ። እኔ በእውነት ቃላት የሌለው ምስጋና ነው የማመሰግነው። ታሪኬም ደግሞ እንግዲህ እንደ እድሜ የብዙ አመት ከ1943 ዓመተ ምህረት እስከ ዛሬ ድረስ ለ70 አመት ያህል በብስክሌት ክልል በብስክሌት ዓለም ውስጥ ከሀገሬ በመነሳት ከዓለም ሁሉ ፊልሞችንም በማየት ራሴም በተግባር ሌላ ብዙ ሀገርም አሰልጣኝ ሆኜ ሄጅ ያለው እና ቶኪዮም ሄጅ ያለው ዩናይትድ አረብ ኤምሬትም ሄጅ ያለው መስኮብም ሄጅ ያለው ብዙ ሀገሮች ሄድናል። ስለዚህ በመጠኑም ቢሆን ታሪኬ ለተተኪው ትውልድ ምንዛሬውን እንዳወጣ እንድናገር ስላደረጋችሁኝ እውነቴን ነው። ካሜራማኖቹ፣ አንተንም ልጄ ጠያቂውን፣ ገነነው ሊብሮን፣ ሁላችሁንም ጥልቅ ምስጋና አቀርባለሁ። አመሰግናለሁ። እግረ መንገዴ ደግሞ ከእድሜ ምን ይጠበቃል? እግዚአብሔር መንገዳችሁን ጅምራችሁን ሁሉ ያሳምርልን፣ አገራችን ሰላም ያድርግልን፣ መሪያችን ደግሞ ፈጣሪ ይጠብቅልን፣ ፍቅር ሰላም ይስጠን እያልኩኝ እኔም የልቤን በደስታ በመግለጽ እሰናበታለሁ። አመሰግናለሁ።